ሰላም ጤና ይስጥልኝ ያኩኩሉ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮአችን በመስሉ ላይ የምትመለከቱትን አይነት የሚያምር የዩቲዩብ ባነር እንዴት አርጋችሁ እንደምትሰሩ በፒክሰል ላብ እናያለን። በመጀመሪያ ግን ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ። በመቀጠል ደግሞ እኔን የማታውቁኝ ከሆነ አብዱ ባላሉ አብዱ ኬዲቲንግ የሚባል የዩቲዩብ ቻናል አለኝ። በቻናሌ ላይ ለዩቲዩበሮች የሚጠቅሙ ምርጥ ምርጥ ቪዲዮዎች አሉ። ቻናል አርት አሰራር፣ ተምኔል አሰራር እና የተለያዩ ኢንትሮ አውትሮ አሰራሮች አስተምርበታለሁ። ገብታችሁ ሰብስክራይብ በማድረግ የደውል ምልክቷን ኦን ላይ በማድረግ ቤተሰብ መሆን ትችላላችሁ። አሁን በቀጥታ ወደ ቪዲዮአችን እንገባለን። በመጀመሪያ ፒክሰል ላብ አፕሊኬሽን ታዘጋጃላችሁ። አፑ የሌላችሁ ፕሌይ ስቶር ላይ ገብታችሁ ዳውንሎድ ታደርጉታላችሁ። ከዛ በመቀጠል ትከፍቱትና ኒው ቴክስት የሚለውን ዲሌት ታደርጉታላችሁ። ከዛ እዚህ ጋር ትገቡና ኢሜጅ ሳይዝ የሚለው ውስጥ ትገባላችሁ። ከዛ የቀስት ምልክቷን ትነኩና ዩቲዩብ ቻናል ባነር ታደርጉታላችሁ። ከዛ ኦኬ ትሉታላችሁ። ከዛ መቀጠል እዚህ ጋር ከለር የሚለውን ትነኩና ከለሩን ትቀይራላችሁ። ባክግራውንድ ከለሩ እናንተ የፈለጋችሁትን ማድረግ ትችላላችሁ። ለእናንተ የሚመቻችሁ ማድረግ ትችላላችሁ። ከዛ ራይት ትሉትና መሀል ላይ ያለውን ትነኩታላችሁ። ፕላስ ምልክቷን ትነኩና ፍሮም ጋለሪ የሚለውን ትነካላችሁ። ከዛ ይሄ የባነር ሳይዝ ነው፣ ይህን ታስገባላችሁ። ይህንን አስቀምጥላችኋለሁ፣ ዲስክሪፕሽን ቦክስ ላይ ሊንኩን ታገኙታላችሁ። ከሱ ዳውንሎድ ማድረግ ትችላላችሁ። ከዛ መቀጠል ሙሉ ታረጉታላችሁ ሳይዙን። ከዛ በመቀጠል እንደዛ ካረጋችሁ በኋላ ፕላስ ምልክቷን ደግማችሁ ትነኩና ሼፕስ ሚለው ውስጥ ትገቡና ሼፕ ከከፈተላችሁ በኋላ ቀስት ምልክቷን ትነኩና ክብ ሼፕ ታረጉታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ወደ ጎን ታረጉትና ኦፓሲቲ ሚለው ውስጥ ትገቡና ትቀንሱታላችሁ። ኦፓሲቲም 38 ታረጉታላችሁ። ከዛ መቀጠል ሳይዙን ትቀንሱትና እዛች ጋር ታስጠጉታላችሁ፣ መስመሩ አካባቢ ታስጠጉታላችሁ። ከዛ እዚህ ጋር ሳይዙን ታስተካክሉትና ራይት ትሉታላችሁ። ከዛ መቀጠል እዚህ ጋር ሪላቲቭ ፖዚሽን የሚለው ውስጥ ገብታችሁ መሀል ላይ ታደርጉታላችሁ። ከዛ ኮፒ ትሉትና ደግሞ አሁንም ሳይዙን ታሳንሱታላችሁ በእጃችሁ ቺ ነጭ ነገሯን ይዛችሁ። ከዛ ሳይዙን ካሳነሳችሁት በኋላ መሀል ላይ እንዲሆን እዚህ ውስጥ ገብታችሁ ትነኩታላችሁ። ከዛ መቀጠል እዚህ ጋር ታስጠጉታላችሁ። እያያችሁ ሳይዙን እዚህ ጋር መቀነስ ትችላላችሁ። እዚህ ውስጥም ገብታችሁ መቀነስ ትችላላችሁ። እንደዚህ በቁጥር በእጃችሁም ማስተካከል ትችላላችሁ። ከዛ መቀጠል ራይት ትሉትና መሀል ላይ ታደርጉታላችሁ እዚህ ውስጥ ገብታችሁ። ከዛ በዚህ ደግሞ ወደ ጎን ታስጠጋላችሁ ወደምትፈልጉት ቦታ። ከዛ ራይት ትሉታላችሁ። ከዛ ፕላስ ምልክቷን ትነካላችሁ። ፍሮም ጋለሪ የሚለውን ትነኩና የቻናላችሁን ሎጎ ታስገባላችሁ። እኔ ይህንን የአኩኩሉ ዩቲዩብን ሎጎ አስገባለሁ። አራት ማዕዘን ከሆነ ሎጎችሁ እንደዚህ ትነኩትና ክቧን ትነኩትና ክብ ማድረግ ትችላላችሁ። የእኔ ግን ክብ ስለሆነ በዚሁ አስገባዋለሁ። ከዛ መቀጠል ሳይዙን ትቀንሱታላችሁ። ከዛ ሳይዙን ትንሽ ታረጉትና እዚህ ጋር ታረጉትና መሀል ላይ ታረጉታላችሁ። ከዛ መቀጠል እዚሽ ጋር በእነዚህ ቀስቶች ወደምትፈልጉ ቦታ ታስጠጋላችሁ። ከዛ መቀጠል እዚህ ጋር ትመጡና ስቶክ የሚለውን ትነኩታላችሁ። ከዛ ታበሩለትና ከለሩን ትቀይራታላችሁ፣ ጥቁር ታረጉታላችሁ። የእናንተ ሎጓችሁ ጥቁር ከሆነ ነጭ ማድረግ ትችላላችሁ። እኔ ጥቁር ነጭ ስለሆነ ጥቁር አረገዋለሁ። ከዛ መቀጠል እቺን ወደ ላይ ታረጓታላችሁ። እንደዚህ እኔ እንደማረጉ አድርጋችሁ ጥግ ላይ ያለውን ነክታችሁ፣ ከዛ እዚህ ጋር ሳይዙን ትንሽ ትጨምሩታላችሁ የዚህኛውን። ከዛ መሀል ላይ ታረጉታላችሁ። ከዛ መቀጠል ሁሉንም እያያችሁ መሀል ላይ መሆኑን እያያችሁ ታስተካክሉታላችሁ። ከዛ ራይት ትሉታላችሁ። ከዛ መቀጠል ኤ ምልክቷ እዚህ ጋር ትገቡና የስረኛውንም ትንሽ ታስተካክሉታላችሁ ታስጠጉታላችሁ። ከዛ መቀጠል ራይት ትሉታላችሁ። ከዛ መቀጠል ኤ ምልክቷን ትነኩና ፕላስ ምልክቷን ነክታችሁ ቴክስት አድ ታደርጋላችሁ። ቴክስት ታስገባላችሁ። እናንተ የቻናላችሁን ስም ትጽፋላችሁ። አኩኩሉ ዩቲዩብ ብዬ ጽፋለሁ። ከዛ መቀጠል ወደ ታች ታወርዱታላችሁ በእጃችሁ። ከዛ ፎንት የሚለው ውስጥ ትገቡና ማይ ፎንት የሚለው ውስጥ ትገቡና ይህም ፎንት ትጠቀማላችሁ። ፎንቱንም አስቀምጥላችኋለሁ፣ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ወይም እኔ ቻናል ላይ ገብታችሁ ከዚህ በፊት የሰጠኋቸው ፎንት አለ፣ እሱን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ከዛ መቀጠል
መሃል ላይ ታረጉታላችሁ እዚህ ጋር። ከዛ እዚህኛው ፖዚሽን ሚል ውስጥ ገቡና አንድ ከፍ ታረጉታላችሁ። ከዛ መቀጠል ወደ ጎን ትንሽ ታስጠጉትና ራይት ትሉታላችሁ። ከዛ በመቀጠል ከለር ሚል ውስጥ ትገባላችሁ። ከዛ አንድ አንድ ፊደል ብቻ ነው ከለር የምንቀይረው፣ እናንተ የፈለጋችሁትን ማድረግ ትችላላችሁ። ከታች ሰማያዊዋን ኤ ላይ ብቻ ታረጓትና የምትፈልጉትን ከለር ታረጋላችሁ። ከዛ እዚህ ጋር ቀጣዩንም ቲ ላይ ታረጉና እንደዚህ የምትፈልጉትን ከለር ታረጋላችሁ። እናንተ ከፈለጋችሁ ሙሉ በሙሉ አንድ አይነት ከለርም ማድረግ ትችላላችሁ፣ ግማሹንም ማድረግ ትችላላችሁ። ከዛ መቀጠል አሁንም ሌላ ቴክስት አር ታረጋላችሁ። ከዛ መቀጠል እዚህ ጋር ስለ ቻናላችሁ የሚገልጽ ነገር መጻፍ ትችላላችሁ። እናንተ የፈለጋችሁትን ወይ ቻናላችሁ ላይ የምትሰሩትን አይነት ቪዲዮዎች ምናምን ስለ እነሱ መጻፍ ትችላላችሁ። እዚህ ጋር የፈለጋችሁትን መጻፍ ትችላላችሁ። እኔ እንደዚህ ብዬ ጽፋለሁ፣ እንኳን ወደ አኩኩሉ ቲዩብ በሰላም መጣችሁ ብዬ ለእናንተ ለማሳየት ብዬ ነው የጻፍኩት። እንደዚህ ጽፍና ከዛ ኦኬ ትሉታላችሁ። ከዛ ወርታች ታወርዱትና ፎንት ሚል ውስጥ ትገባላችሁ። ፎንት ሚል ውስጥ ከገባችሁ በኋላ ማይ ፎንት ሚል ውስጥ ትገባላችሁ። አማርኛ ፎንት አለ። ይህን አማርኛ ፎንት ቻናሌ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ቴሌግራም ቻናሌ ላይ አት አብዱኬ ኤዲቲንግ ብላችሁ ከ150 በላይ የአማርኛ ፎንቶች አሉ። እነሱን ገብታችሁ ዳውንሎድ ማድረግ ትችላላችሁ። ከዛ መቀጠል ሳይዙን ትቀንሱታላችሁ፣ 13 ታረጉታላችሁ። ከዛ ወደ መሀል ታስጠጉታላችሁ፣ ከአኩኩሉ ቲዩብ ከሚለው እኩል ታረጉታላችሁ። ከዛ መቀጠል እዚህ ጋር እያያችሁ ታስተካክሉታላችሁ። መሀል ላይ እንዲሆን ከጽሁፍ እኩል እንዲሆን ከላይኛው ጽሁፍ እኩል እንዲሆን ታረጉትና ራይት ትሉታላችሁ። ከዛ መቀጠል ከለር መቀየር የምትፈልጉ ከሆነ መቀየር ትችላላችሁ። እኔ በዚሁ እንዲሆን ነው የፈለግኩት። ከዛ ፕላስ ምልክቷን ትነኩና ፍሮም ጋለሪ ብላችሁ ይሄ ፒኤንጂውን ታስገባላችሁ፣ ጥግ ላይ ያሉትን። ይህንንም አስቀምጥላችኋለሁ፣ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ይህም ፒኤንጂ ያስገብታችሁ እዚህ ጋር ጥግ ላይ ታረጉታላችሁ። እንደዚህ ሳይዙን እየቀነሳችሁ በእጃችሁ እዚህ ጋር እኩል እስከሚሆንላችሁ ታስተካክሉታላችሁ። ከዛ መቀጠል መስመሯን ታስይዟታላችሁ። ከዛ በታስተካክሉታላችሁ በቀስቱ። ከዛ መቀጠል ኮፒ ትሉትና ሁለተኛውን ደግሞ እዛው ጋር ታስቀምጡታላችሁ፣ አስጠግታችሁ በእጃችሁ። ከዛ ፖዚሽን ሚለውስ ገብታችሁ ቀስ እያላችሁ ማስተካከል ትችላላችሁ፣ በዚህኛው በትክክል እንዲሄድላችሁ በእጅ ስለሚያስቸግር። ከዛ ከጨረሳችሁ በኋላ ይህንን አስተካክላችሁ ከጨረሳችሁ በኋላ ራይት ትሉታላችሁ። ከዛ መቀጠል አሁንም ፕላስ ምልክቷን ነክታችሁ ፍሮም ጋለሪ የሚለው ውስጥ ትገቡና ይህም ፒኤንጂ ታስገባላችሁ። ይሄ ሶሻል ሚዲያ ፎሎ ፋይንድ ሚሀር የሚለውን ከዛ እሱን ታስገቡና ሳይዙን ትቀንሱታላችሁ። ሳይዙን ቀንሳችሁ 14 ላይ ታረጉታላችሁ። 14 አርጋችሁ ራይት ትሉትና መሀል ላይ ታረጉታላችሁ። ከዛ መቀጠል ወደ ጥግ ታስጠጉትና ፖዚሽን ሚል ውስጥ ገቡና ወደዚህ ታስጠጉታላችሁ። በእጅ ላለማስተካከል ነው እነዚህ ውስጥ የምገባው። በእጅ ከሆነ መሀል ላይ መሆኑን አታውቁትም፣ በዚህ ግን መሀል ላይ ያደርግላችኋል። ከዛ መቀጠል እዚህ ውስጥ ገቡና እቺን ምልክት ትነኩና እቺን ወደ ላይ ታረጓታላችሁ። የመጀመሪያ ሳይዙን ያልኳችሁን ወደ ላይ ታረጉታላችሁ ከሁሉም ላይ፣ ወይም እዚህ ጋር ትመጡና ቱ ፍሮንት ምትሏን ትነኳታላችሁ። ከዛ መቀጠል ካረጋችሁት በኋላ እዚህ ጋር ትመጡና ከለሩን ትቀይሩታላችሁ። የእሱን እንደምትመለከቱት እናንተ የፈለጋችሁትን ከለር አድርጋችሁ ቻናላችሁን ማሳመር ትችላላችሁ። እንደዚህ እኔ ጥቁር አረገውና ራይት ለዋለሁ። ከዛ መቀጠል ቻናል አርታችን አልቋል ማለት ነው። ከዛ ከላይ ያለችዋን ምልክት ትነኩና ሴቭ አስ ኢሜጅ ትሉታላችሁ። ከዛ መቀጠል እዚህ ጋር ቀስቷን ትነኩና አልትራ ታረጉታላችሁ። ከዛ ሴቭ ቱ ጋለሪ ትሉታላችሁ። የዛሬው ቪዲዮችን ይህንን ይመስላል። በቪዲዮ ላይ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ቻናላችንም ገብታችሁ ሰብስክራይብ ማድረጋችሁ እንዳረሱ። ቻው።